የኦሮሚያ ክልል መንግስትና ህዝብ አሸባሪዎቹ ህወሓትና ኦነግ ሸኔ ግንባር ፈጥረው የወጠኑትን ሀገርን የማፍረስና እልቂትን የመፍጠር አጀንዳ በማምከን ሀገራዊ ሉዓላዊነትና ነጻነትን ያላንዳች መንገራገጭ ለማስቀጠል ዘብ መቆማቸውን የክልሉ መንግስት አስታወቀ። የኦሮሚያ ክልል መንግስት በወቅታዊ ሀገራዊ ጉዳይ ላይ መግለጫ አውጥቷል። የመግለጫው ሙሉ ቃል እንደሚከተለው ይቀርባል። የኦሮሚያ ክልል መንግስትና ህዝብ ኢትዮጵያን ከተደቀነባት የውስጥና የውጭ ፈተና ለመታደግ ዘምታለው የትም መቼም በምንም የሚለውን ሀገራዊ መሪ ቃል በተጨባጭ በመተግበር ላይ ይገኛሉ። አሸባሪዎቹ ህወሓትና ኦነግ ሸኔ ግንባር ፈጥረው የወጠኑትን ሀገርን የማፍረስና እልቂትን የመፍጠር አጀንዳ በማምከን ሀገራዊ ሉዓላዊነትና ነጻነት ያላንዳች መንገራገጭ ለማስቀጠል ዘብ ቆመዋል። ከዚህ አንጻር የሉዓላዊነታችን ጋሻና መከታ ለሆነው ለጀግናው የመከላከያ ሰራዊታችን ደጀን ለመሆን ከገጠር እስከ ከተማ ከወጣት እስከ አዛውንት አንድም ሳይቀር በኢትዮጵያዊነት የማሸነፍ ወኔ የተቃኘው የክልላችን ህዝብ የተባበረ ክንድ በሚታይም ሆነ በስውር ኢትዮጵያን ለማፍረስ ያሰፈሰፉ የውስጥና የውጪ ኃይሎችንም አስደንግጧል። ህዝቡ በገንዘብና በቁሳቁስ ጀግናውን የመከላከያ ሰራዊታችንን ከመደገፍም አልፎ በተለይ ወጣቱ በአካል ሰራዊቱን በመቀላቀል እስከ ህይወት መስዋዕትነት ለመክፈል ያሳየው ጀግንነትና ቁርጠኝነት ታሪክ የማይረሳው ነው። ለጀግናው መከላከያ ሰራዊታችን ጠንካራ ደጀን ለመሆን የተጀመረው እንቅስቃሴ በሁለንተናዊ መልኩ ተጠናክሮ ቀጥሏል። ሀገርን ለመታደግ በተወጠነው መርሃ ግብር ጀግናው የክልላችን ህዝብ በሁሉም የትግል አውድ ተሰማርቶ ይገኛል። ከትንሹ ቁሳዊ አስተዋጽኦ እስከ ህይወት መስዋዕትነት ለመክፈል ሁሉም የህብረተሰብ ክፍል ያለው ብቻ ሳይሆን የሌለውም ጭምር በሚችለው ሁሉ ከጀግናው የመከላከያ ሰራዊታችን ጎን ተሰልፏል። በዚህ ፈታኝ ምዕራፍ ኢትዮጵያን ለማዳን ሁሉ አቀፍ ርብርብ በምናደርግበት በዚህ ወቅት ሁኔታዎችን እንደ መልካም አጋጣሚ በመጠቀም የማይገባውን ሀብት ለማካበት የሚውተረተሩ ጥቂት ስግብግብ ነጋዴዎች እንዳሉ ተደርሶበታል። እነኚህ ራስ ወዳድና ለህዝብና ሀገር ደንታ የሌላቸው ግለሰቦችን በኢትዮጵያ ላይ የፋይ ጦርነት ከከፈተው ከአሸባሪው የህወሓት ቡድን ለይተን አናያቸውም። ስለሆነም ያለ እውቀት ሀብት ለማካበት ብቻ በዚህ ሀገርና ህዝብ ክደት ተግባር ውስጥ የተሳተፋቸው ነጋዴዎች እጃችሁን በፍጥነት እንድትሰበስቡ የኦሮሚያ ክልል መንግስት ያሳስባል። በአመለካከትና በድርጊት የባንዳነትና ተላላኪነት ተግባር ለመወጣት የንግዱን ስርዓት ለማዛባት በዘመታቸው ቡድኖች ላይ መንግስት አስተማሪና የማዳግም እርምጃ ለመውሰድ ዝግጁ መሆኑንም ይገልጻል። ሀገራዊና ዓለም አቀፋዊ ነባራዊ ሁኔታዎችን መሰረት ያደረገ የዋጋ ንረት እንደተጠበቀ ሆኖም በጥቂት ግለሰቦች ራስ ወዳድነት የሚፈጠረው የዋጋ ጭማሪ ህዝብን ባሳተፈ መልኩ እንዲጋለጥም ጥሪ እናደርጋለን። በዚህ ሂደት ውስጥ የተሰጠውን ኃላፊነት በመዘንጋት የህዝቡን መብትና ጥቅም በሚጎዳ ተግባር ውስጥ ሲሳተፍ በተገኘ የመንግስት የስራ ኃላፊም ሆነ ባለሙያ ላይ መንግስት የማያወላዳ እርምጃ እንደሚወስድ አጥብቆ ያሳስባል። ኢትዮጵያን ለማዳን ዘምታለው የትም መቼም በምንም። የኦሮሚያ ብሔራዊ ክልላዊ መንግስት